የአማራ ክልል መንግስት ከዚህ በፊት በግላቸው ታጥቀው ሲንቀሳቀሱ የቆዩ ግለሰቦችንና ቡድኖችን በማወያየት ወደ መደበኛ የጸጥታ አደረጃጀት እንዲገቡ ወይንም ደግሞ ወደ መደበኛ ህይወታቸው እንዲመለሱ ጥረት ሲያደርግ መቆየቱ ይታወሳል። በዚህ ጥረቱም በርካቶች ጥሪውን ተቀብለው ተግባራዊ አድርገዋል። በቅርቡም በሰሜን ወሎ አካባቢ የሚንቀሳቀሱ ግለሰቦች የመንግስትን ጥሪ ባለመቀበል ከመከላከያ ጋር ወደ ግጭት የገቡ መሆኑም ይታወሳል። ይሁን እንጂ ከነዚህ ቡድኖች ጋር በተደረገው ውይይት ወደ መደበኛ የጸጥታ አደረጃጀትና ወደ መደበኛ ህይወታቸው እየተመለሱ ይገኛሉ። ከነዚህ መካከል ፋኖ ምሬ ወዳጆ አለመግባባቶች ሲፈጠሩ የሀገር ሽማግሌዎች ከፍተኛ ሚናን ይጫወታሉና ለዚህም ምስጋና በማቅረብ ወደፊትም ችግሮችን በመመካከር መፍታት ተገቢ ነው ብለዋል። ከግጭት የሚገኝ ትርፍ የለም፣ ከዚህም ከዛም ወንድሞቻችንን አጥተናል። መከላከያ ሰራዊታችን ዋስ ጠበቃችን ነው፣ ለዚህም ይቅርታ እንጠይቃለን ያሉት የፋኖ አባላቱ የአማራ ህዝብ ጥያቄዎችን በውይይትና በሰላማዊ መንገድ መፍታት ተገቢ ነው ብለዋል። ያላሰብነው መከላከያ ጋር የሆነ አክሲደንት ተፈጠረብን። መከላከያ ማለት በዚህ ትግል ላይ ብዙ አስተዋጽኦ ያደረገ እጅግ የምንወደው የምናከብረው ወደፊትም ቢሆን አገር ነው፣ ተቋም ነው። ይሄ በተደረገው በዚህ ሰበብ በጠፋብን ህይወት በተለያየ ቦታ እጅግ አዝነናል። የእኛም ያጣናቸው ጓዶች አሉ፣ የመከላከያም ተመሳሳይ። ይህን ባለው በሀገር ሽማግሌ፣ በሃይማኖት አባት፣ በሁሉም ተደራድረን ይህን ያደረግንበት ምክንያት ምንድን ነው? ጠላት ሲደሰት ስላየሁት ነው። አባት የሌለበት ሀገር፣ ሽማግሌ የሌለበት ሀገር አገር አይደለም ብለን እናስባለን። ስለዚህ የሃይማኖት አባቶች፣ የሀገር ሽማግሌዎች ለሀገር ትልቅ ባለውለታ ናቸውና ደም ከመፋሰስ ከግጭት ሳይደረስ የሀገር ችግሮች በእንደነዚህ አይነት አባቶች ይፈታሉ ማለት ነው። አሁን በሰላም ቦታ ውለናን ወደፊትም እየተማከርነ ነገሮችን እንድንፈታ ያው መልእክታችን ነው ላለሁ። ድንገት በጊዜ አለመግባባቶች የተፈጠሩ ሁኔታዎች ናቸው። ከግጭቱ ምንም የተተረፈ ነገር የለም። ከዚህ አንጻር የነበረው የተፈጠረውን ችግር በሀገር ሽማግሌ፣ በሃይማኖት አባቶች፣ በታዋቂ ግለሰቦች አጠቃላይ እንደ ህዝብ በሽምግልና ጠንካራ የሆነ የሽምግልና ስርዓት ስላለ እኛንም ያለንበት ቦታ በየተራራው ድረስ መጥተው የሀገር መከላከያ ሰራዊት ከፍተኛ አመራሮችን ባሉበት ሂደው ሽማግሌዎች አቀራርበውን የተፈጠረውን ችግር ለመፍታት ይደርሰናል። በዚህ አጋጣሚ የሀገር መከላከያ ሰራዊት ላይ የሁላችንም ዋስ ጠበቃ ነው ከፈጣሪ በታች እና ይህንን የሀገር መከላከያ ሰራዊታችን ላይ በተፈጠረው ድንገተኛ ችግር ብዙ ጓዶች በግራም በቀኝም በሁላችንም ጠፍተዋልና ለዚህ የሀገር መከላከያ ሰራዊትን እንደ ተቋም ትልቅ ይቅርታ መጠየቅ እንፈልጋለን። የአማራ ህዝብ ብዙ ጥያቄዎች ያሉት ህዝብ ነው። ከዛ አንጻር በሰላማዊ መንገድ በውይይት ልክ አሁን እንደፈታ ነው፣ በቀጣይም በዛ መንገድ መፈታት አለባቸው ብዬ አስባለሁ። አሁንም በዘላቂነት ጥያቄዎቹን መንግስት መፍታት አለበት ብዬ አስባለሁ። የሀገር ሽማግሌዎች የተጫወቱ ሚና ለሌሎችም አርአያ የሚሆን ነው ያሉት የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጀነራል ብርሃኑ ጥላሁን፣ ሌሎችም ከዚህ ትምህርት መውሰድ ይገባል ነው ያሉት። ምክንያቱም የወረደው መመሪያ ሀገርን የሚጠቅም ተግባር በመሆኑ ነው ሲሉ ገልጸዋል። ከፍተኛ ስራ የሰራው የሀገር ሽማግሌ ነው። በቃ ሌላው እዛ ያለ የጸጥታ ኃይልም ከሀገር ሽማግሌ ጋር ሆኖ መስራት አለበት፣ ችግሩን ማስረዳት አለበት። ሀገርን የሚጠቅም ህዝብን የሚጠቅም መመሪያ ነው የወረደው። ስለዚህ ያልተረዱና በጀርባ ደግሞ ትንሽ ሌላ መልክ የሚሰጡ ሰዎች ግፊት የተፈጠረ ችግር አሁን ህብረተሰቡ በከፍተኛ ሁኔታ ጭንቀት ውስጥ ነው ያለው። ስለዚህ ይሄንን ለመፍታት የመንግስት መመሪያ ለማክበር ተስማምተናል በእነሱ ጋር ማለት ነው። ሌላው ግን በእነሱ ላይ ሲደርሰው የነበረ ችግር በእኛ ላይ አንዳንድ ነገር ይስተካከልልን የተባለው በሙሉ መንግስት ወይም የክልሉ መንግስት ያደርጋል። ስለዚህ ይህን በተለየና በተጣመመ ሁኔታ የሚረዱ ሰዎች ትክክለኛ ባልሆነ መንገድ ነው እየቃኙ ያሉት። ይሄ እንዲስተካከል ነው ጥረት ያደረግነው። ችግሩንም ለመፍታት በትዕግስት መከላከያ እየሞተም ቢሆን ለማስተካከል ጥረት አድርጓል። ዛሬ ተሳክቶልናል። የአማራ ክልል ሚሊሻ ቢሮ ጽህፈት ቤት ኃላፊ ኮሎኔል በአምላኩ አባይ የወጣቶችን ወደ ሰላም መመለስ አድንቀው በሌሎች አካባቢዎችም ያሉ ወጣቶች ከዚህ ትምህርት መውሰድ ይገባቸዋል ሲሉ አስገንዝበዋል። በየቤታቸው ሆነው ሞቀ ቤቱ ነው ወጣቱ ውርጭና ፀሐይ እየተመታ ችግር እንዲፈጠር የሚያደርጉ ሰዎች ለአማራ ተቆርቋሪ ናቸው ብዬ አላስብም። እዛ እሳቱ ላይ ሆነን እያየ ነው ስለሆነ እሱ የሚስተካከልበትን መንገድ ለመፍጠር ዛሬ የተሰራው ስራ ጥሩ ነው።
حسابون تقبلوا فانوچم يينيان حساب يمنغس حساب يشماغلي حساب تقبلوا ود سلام ممطاتاچو ميمسغن نغر نو سلازي ليلا كاب يالو وندموچم تمساساي وندموچي ودز ود سلام متو بغار هونن يمنتاغل بوتونتا مفطرالبن نو ملو